ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን። በሀገር አሜሪካ ብቻቸውን የተቃውሞ ሰልፍ እያደረጉ ያሉት የሰብአዊ መብት ተሟጋቹ አቶ ሽመልስ ለገሰም ከተጎጂ ኢትዮጵያውያን ጎን በመሰለፍ የሚያደርጉትን ትግል ቀጥለዋል። የሰብአዊ መብት ተሟጋቹ አቶ ሽመልስ ለገሰም በስቴት ዲፓርትመንት ፊት ለፊት ተገኝተው ጠንካራ መልእክቶችን አስተላልፈዋል። አቶ ሽመልስ የባልደራስ ፕሬዚዳንትና ባለፉት በርካታ ዓመታት ወያኔ መራሹን ገዳይ ስርዓት ፊት ለፊት በመጋፈጥ እርቃኑን ያስቀሩትን የአቶ እስክንድር ነጋን ፎቶግራፍ በባነር አሰርተው ማይካቸውን ይዘው ወሳኝ በሚሏቸው ተቋማት አጠገብ በመቆም ለሰብአዊነት ያላቸውን የማይሰበር ጥብቅና እያሳዩ ይገኛሉ። የባልደራስ መስራቹ አቶ እስክንድር ነጋ በጣሊያን ዋሽከር የትህነግ መራቹ ስርዓት ለዓመታት በእስር ቤት ከማቀቀ በኋላ በህዝብ ትግል የተፈታ ቢሆንም ከተፈታበት ጊዜ ጀምሮ ደግሞ ለውጥ አምጪ ነኝ የለውጡ አካል ነኝ የሚለው የኦህዴድ ብልጽግና አካሄድ ፈጽሞ አልተመቸውም። ደመነፍሳዊ ስግብግብ አካሄዳቸው ለሀገራችን መጨረሻ ላይ የከፋ ነገር ይዞ እንደሚመጣ በአደባባይ ተናግሯል። የዘር ማጥፋት ወንጀል እንዲቆም አጥብቆ እየታገለ የሚገኘው በብዙዎች ልብ ውስጥ ያለው የኢትዮጵያ ባለውለታ እስክንድር ነጋ፣ ስንታየው ቸኮል፣ አስቴር ስዩም፣ አስካለ ደምሌና ሌሎችንም ከጎኑ በማድረግ በባልደራስ ፓርቲ ውስጥ ሆነው በአዲስ አበባና በሌሎችም አካባቢዎች የሚፈጸመውን ዘር ተኮር ማፈናቀልና ቤት ማፍረስን ታግሏል። የዘር ማጥፋት ወንጀል እንዲቆም አበክረው ታግለዋል። ሰሚ የመንግስት አካል ባይገኝም እንደ ትንቢት ነጋሪን ኢትዮጵያ በተረኞች ነን ባዮች፣ በስግብግቦችና በስልጣን ጎምዥዎች ወደ የት እየሄደች እንደሆነ ቀድሞ ተናግረዋል። አረንጓዴ ቢጫ ቀይ ሰንደቃችንን ከፍ አድርገው በማውለብለብ ለቀናት በሀገር አሜሪካ ብቻቸውን ሰላማዊ ሰልፍ በመውጣት ለግፍ እስረኞች፣ ዘሩ ለሚጠፋው አማራና ለሌሎችም ጭምር ማይክ ይዘው መልእክት እያስተጋቡ የሚገኙት አቶ ሽመልስ ለገሰም በመልካም ስራቸው የሚታወቁ ናቸው። ለተጎዳ ግለሰብ ቡድንም ሆነ ህዝብ ጥብቅና በመቆም በአሜሪካ ስቴት ዲፓርትመንት ተገኝተው ካስተላለፏቸው መልእክቶች መካከልም አሜሪካና ስቴት ዲፓርትመንቱን የሞራል ቫሊያችሁ የት ነው ያለ ሲሉ ጠይቀዋል። እስክንድር ነጋ፣ ስንታየው ቸኮል፣ አስቴር ስዩምና አስካለ ደምሌን የአብይ አህመድ እስረኞች ናቸውም ብለው አብይ አህመድ እነ እስክንድር ነጋም ስለ አማራ ዘር መጥፋት በመናገራቸው በቂም ነው ያሰሯቸውም ብለዋል። እነ እስክንድር ነጋም የዲሞክራሲና ሰላማዊ ታጋዮች ናቸውም፣ ይህ የመላው ኢትዮጵያ ድምፅ ነው ሲሉም ተደምጠዋል። በአማራ ህዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል ለምን ትኩረት ነፈጋችሁት ሲሉም ጠይቀዋል። ሰላማዊ ታጋዮች እነ እስክንድር ነጋ ይፈቱ የሚል መልእክታቸውን አስተላልፈዋል። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን አቶ ሽመልስ ለገሰም ያስተላለፉትን መልእክት እንደሚከተለው ቀርቧል። እንድትከታተሉት በአክብሮት እንጠይቃለን። አባይ ዘውዱ አብሬያችሁ ቆይ። Stop!
Addis Ababa. You know it, State Department. Eskimir Nega. Eskimir Nega. He arrest because he exposed the genocide committed on Amharas and Orthodox Christians. That's why he arrest the State Department. The State Department. Can you hear me? Can you hear us? This is the voice of voiceless Ethiopian people. This is the voice of voiceless Ethiopian people. Eskimir Nega. Eskimir Nega. He arrest by army revenge. By your evil son revenge. By your evil son revenge. Because he exposed the genocide committed on Amhara and Orthodox Christians. State Department, can you hear us? Can you hear us? Can you hear us? Orthodox Christians are killed, State Department. You know it. Church is burned down. You know it. State Department. You cannot ignore it, State Department. And look the other way. State Department. America. Where is your moral value, America? Where you show your moral value, America? The State Department, how long the Ethiopian people, they suffered because of you. The State Department, how long? 20 years is not enough, America. But because of